سلام تين استلنت انت ملكاتو تشاتشن اندامن سنبتا تشوال يه زوتر با إيسات معرفيا ودن انت يميدر سو سامنت هاويو يه إيسات سپورت پروغراما تشنو بزاريو يه إيسات سپورت سامنت هاوي پروغرام كهاجر وست أسلطان وبتو أباتن يتملكة مرجعين ورنال واليا وتشن لقطع هلا تامتات لما أسلطان كجروكاس فيدريشن وقار سمع من نتفس مهلسون الملكة تعلم بل لعبه كل أسلطان جبر مدن حيلي عنديو يتوبيا مدن أسلطان خونو بيفات شو مهل بل لعبه كل دعارة يجزاو ي instructor أبراهام مبراتون ملكة انتكتلو ي بهر دار كتما سلطان خونو تا شو موال سنن ملكة تالن دنبالي لابو كول وده بهر مادو مرجاو چاچن سنال في أوروبا تالالاك ليگ جواتاوش بسامنت كتلو يتدرغو يگنيال بسامنتو عبايت ميد درغو جواتاوشن انقاب بزا جوالن ديوم يتدرغو يجواتا وطيتوشنم ودن نانتا نادر سالن پروغرامو نازغاچه ودن نانتا بماقرب حيمانو دستا كترنيا تكنيشاناتشن شالوم كبرتغار عبرنقوي تايم نادر جيونان تملكاوش تشاتشن قدامي ادرغنو مرجا سنملكت ي والياوچو اسلطاني اسلطاني وبتو اباتا كايتوبيا بيرا بودن غار لقطايوچو هولت امتات لمسرات ابرو لمقويت معناتنو دتسمامو بزيو سامنت تغلصوال معناتنو مسكرم 18 2013 عام تمرت ايتوبيا بيرا بودن وانا اسلطاني تدرغو تشوماو ينبرو تا اسلطاني وبتو اباتا يالفوتن هولت متات بورنوني زاو دكو يو يميتا وقنو بكو يتاچوم إثيوبيا كسمنت عمت بوالا اندگنا ودى أفريكا وانجاو اندتم ملس عرق چلو عالمالتنو بأفريكا وانجاو تسفعلو بودن ماسا يت چلو عال نيهو أسلطاني مالتنو بلي لابو كول يأفريكا وانجا تسات فون ياسا كوت أسلطانيو أهول لاي دقمو بيري بورنو بخلت شاسر مستا متمرت بچان لميدرق ود در ندیالف مرگ چلو عالمالت نو کزیگار بته یازه ولاتشو یه میابک عبت گیزه مکاربو یه مکاربو گوده نگاری خونو اندکو یه یتا وصل نگری ایتوبیا گرکواس فدراسیون نه اصلتاین وبتو آباده به کالات درجه اندتاس مامو به تلیایو آگات آمیوچ سينجر يكوي بيونم يكونترات مابكا جيزيو مكواروتو تكرتن سبو نبرا مسكرما مسكن فدرشنو باوتو مرجا مسرتجن يا سلطانيو ول لتناكك يا كانات ارمي بشاس بيكارو لكتاوتشو حيرات ورات مالتم خلت تامتات والياوتشن يزو دمی کتلو ترگاک تو عالم مالتنو سلزیم اصل تایم وو به تو آباده اسکا خلتشی اثر سبات عمل سمرت یتیوبیا بیره بودن اصل تایم خونو یکتلالو بلی لانیو یه هاگر وست مرجاتشن بهردار کتما اصل تایمون یفا یاد رگون بزیو سامنت نبر بزی مسل تایم دگارگه یکزاو به یفا یت آنا مگرچو اصل تایم خونو برنون ترک بو عالم مالتنو اینستراکتر ابراهام مبراتو یه فیفا یه تکنیک اکسپرت خونو ممیرت اچون تکتلو اصل تانیو کاری یه اندامت ول بینور اچون که برنوگار اندمای کتلو مگلتو کتاوک بوالا برس اچون متک کلبو سوست اصل تانیو چن یاد این اندن بری می تاوک سیون به مچرشم کلبو اصل تانی دگارگ اگزان مشومون بیفا استاوکو عالمانتنو انگری یک ادمو یاوسکو دنا یا ایکوسکو اصل تانی دگارگ اگزاو به خلتش اسرع ولت نه خلتش اسرع سوستی ود درامت به ولی که تیکه تمام یاسل فوسیون آمنادگمو به توی پیانک دبانک یاسل تان ینت هیوت هچون مکاتل اچوای زنگم آهن دگمو بلیگو داغم لمسل تان سوست همت ول فرماو یتولد کتما هچون کلاب مکالا کلا هچون به سامن تقلزوال به تیازم قبر مدن حالی به فای توی
ኢትዮጵያ መድህን አሰልጣኝ ሆነው የተሾሙትም በዚሁ በያዝነው ሳምንት ነበረ። እስካሁን በይፋ ሳይሾሙ በስራ ላይ የነበሩት አሰልጣኝ ገብረ መድህን ኃይሌ በሁለት ዓመት ውል ከስምንት ዓመት በኋላ ወደ ሊጉ የተመለሰውን ኢትዮጵያ መድህንን ተረክበዋል ማለት ነው። የኢትዮጵያ ፕሪሚየር ሊግ ከስምንት ዓመታት በኋላ ዳግም በመመለስ ተሳታፊ መሆኑን በተጠናቀቀው የውድድር ዘመን በከፍተኛ ሊግ ተሳትፎ ያረጋገጠው ኢትዮጵያ መድህን ለ2015 ዓ.ም የሊጉ ውድድር በርካታ አዳዲስ ተጫዋቾችን በማስፈረም እንዲሁም ደግሞ የነባር ተጫዋቾችን ውል በማራዘም የቅድመ ውድድር ዝግጅቱን የአዲስ አሰልጣኙን ቅጥር ይፋ ሳያደርግ በአዳማ ከተማ እያደረገ እንደነበር ይታወቃል። አሰልጣኙም በኢትዮጵያ እግር ኳስ ፌዴሬሽን ቀርበው ለሁለት ዓመት ክለቡን ለማሰልጠን ፊርማቸውን እንዳኖሩ የሶከር ኢትዮጵያ መረጃ ያሳያል። ከሲዳማ ቡና ጋር ቀሪ በነበራቸው ቀሪ የውል ዘመንና የተለያዩ ጥቅማ ጥቅሞች ጋር በተገናኘ የአሰልጣኙ ቁጥር ይፋ ሳይሆን የቀረበት ጉዳይ ስለመሆኑም ተገልጿል ማለት ነው። ከክለቡ ጋር በተያያዘ ቡድኑ በአዲስ አበባ ከተማ ዋንጫ ላይ ተሳታፊ መሆኑ ይታወቃል። ኢትዮጵያ ቤቲንግ ፕሪሚየር ሊግ የ2015 የውድድር ዓመት ከቀናቶች በኋላ መስከረም 22 2015 ዓ.ም ይጀመራል ተብሎ ይጠበቃል። በሌላኛው መረጃችን ፋሲል ከነማ ወደ ቀጣዩ ዙር የካፍ ኮንፌዴሬሽን ዋንጫ የማጣሪያ ጨዋታ ማለፉን በዚሁ ሳምንት አረጋግጧል ማለት ነው። እንግዲህ በዚሁ ሳምንት ፋሲል ከነማ ወደ ቡሩንዲ አቅንቶ ከቡማሙሩ የቡሩንዲ ክለብ ማለት ነው የመልስ የአፍሪካ ኮንፌዴሬሽን የቅድመ ዋንጫ ማጣሪያ ጨዋታውን አድርጎ ነበር። በጨዋታውም ፋሲል ከነማ ከሜዳው ውጭ 1-0 ተሸንፏል። ምንም እንኳ ፋሲል ከነማ በጨዋታው ይሸነፍ እንጂ ከቀናቶች በፊት በሜዳው በባህር ዳር ስታዲየም ያደረገውን የመጀመሪያ ዙር ጨዋታ 3-0 ማሸነፉን ተከትሎ በድምር ውጤት 3-1 በማሸነፍ ፋሲል ከነማ ወደ ቀጣዩ ዙር የአፍሪካ ኮንፌዴሬሽን ዋንጫ ማጣሪያ ጨዋታ ማለፉን አረጋግጧል ማለት ነው። ውድ ተመልካቾቻችን፣ አሁን ደግሞ ከባህር ማዶ ወደ ያዝናቸው ስፖርታዊ መረጃዎቻችን እናልፋለን። የአውሮፓ ታላላቅ ሊጎች ጨዋታዎች በዚሁ ሳምንትም ቀጥለው እየተደረጉ ይገኛሉ። እንግሊዝን ጨምሮ የ14 ኮመን ዌልዝ ሀገራት ንግስት የነበሩት ንግስት ኤልዛቤት ሁለተኛ ሞትን ተከትሎ የእንግሊዝ ፕሪሚየር ሊግ ባሳለፍነው ሳምንት እንዳልተካሄደ እናስታውሳለን። ይሁን እንጂ ከአንድ ሳምንት መቋረጥ በኋላ የስምንተኛ ሳምንት ጨዋታዎች ከዕለተ አርብ ጀምረው እየተደረጉ ይገኛሉ። በዕለተ አርብም በአሰልጣኝ ስቴቨን ጀራርድ እየተመራ ካደረጋቸው ስድስት ያለፉት የፕሪሚየር ሊግ ጨዋታዎች 4 ነጥብ ብቻ መሰብሰብ የቻለው አስቶን ቪላ በሜዳው ቪላ ፓርክ በራልፍ ሃንስተል እየተመራ በሊጉ በ7 ነጥብ 12ኛ ደረጃ ላይ ይገኝ የነበረውን ሳውዝሃምፕተንን አስተናግዶ ማሸነፍ ችሏል። አስቶን ቪላ ጨዋታውን 1-0 ነው ማሸነፍ የቻለው። የማሸነፊያ ግቧንም ደግሞ የ21 ዓመቱ እንግሊዛዊው አማካኝ ጃኮብ ራምሴ በ41ኛው ደቂቃ ከመረብ ማሳረፍ ችሏል። ውጤቱንም ተከትሎ አስቶን ቪላ ከወራጅ ቀጠናው መውጣት ችሏል ማለት ነው። በሌላኛው የዕለቱ ጨዋታም አዲስ አዳጊው ኖቲንግሃም ፎረስት በስቲቭ ኩፐር እየተመራ በሜዳው በሲቲ ግራውንድ ከሌላኛው የዘንድሮ የሊጉ አዳጊ ክለብ በማርኮ ሲልቫ እየሰለጠነ የሚገኘውን ፉልሃምን አስተናግዶ ነበረ። በጨዋታውም የማርኮ ሲልቫው ቡድን ከመመራት ተነስቶ ባለድል መሆን ችሏል ማለት ነው። የሁለቱ ክለቦች ፍልሚያ 3-2 በሆነ ውጤት ሲጠናቀቅ ሉዊስ ኦብሬ እና ታይዎ አወኒ ለኖቲንግሃም ፎረስት ግቦችን ያስቆጠሩ ተጫዋቾች ናቸው። ሃሪሰን ጄምስ፣ ሪዮ ጃኦ ፉልሂኒሃ እንዲሁም ከኒ ጆይሌ ቴቴ ደግሞ የፉልሃምን ማሸነፊያ ግቦች ከመረብ ማሳረፍ ችሏል። የሊጉ የስምንተኛ ሳምንት ጨዋታዎች በዕለተ ቅዳሜም ቀጥለው ተደርገዋል። የሊጉ ጨዋታዎችም ሲቀጥሉ ብሬንትፎርድ ከ10 ሰዓት ጀምሮ አርሴናልን አስተናግዷል። በሌላኛው የሊጉ የሳምንቱ መርሃ ግብር በዘንድሮው የሊጉ ውድድር ደካማ እንቅስቃሴ እያደረገ የሚገኘው ኤቨርተን በሜዳው ጉዲሰን ፓርክ በተጠበቀው ልክ እየተፎካከረ የማይገኘውን
አሰልጣኝ ዴቪድ ሞዮሱን ቡድን ዌስትሃም ዩናይትድን ይገጥማል። የንግስት ኤልሳቤት ሞትን ተከትሎ በዚሁ ሳምንት መደረግ የነበረባቸው 3 ጨዋታዎች ለሌላ ጊዜ ተላልፈዋል ማለት ነው። ብራይተን ሆቭ አልቢዮን ከክሪስታል ፓላስ፣ ማንቸስተር ዩናይትድ ከሊድስ ዩናይትድ እንዲሁም ቼልሲና ሊቨርፑልን የሚያገናኘው ጨዋታ ለሌላ ጊዜ እንዲደረጉ የተላለፉ ጨዋታዎች ሆነዋል። ተመልካቾቻችን የስፔን ላሊጋ የተመለከተ መረጃችንን سنመለከት በለተ አርብ ሪያል ቫላዶሊድ ከካዲዝ ባገናኘው ጨዋታና ከሜዳው ውጪ ካዲዝ 1-0 ባሸነፈበት ጨዋታ ሲጀመር በለተ ቀዳሜም መርሃ ግብሮቹ ቀጥለው ተደርጓል። በለቱም ባርሴሎና ጨዋታውን አከናውኗል። የማድሪድ ደርቢ በዋንዳ ሜትሮፖሊታኑ ይደረጋል። ያለፈው አመት የላሊጋው አሸናፊ ሪያል ማድሪድ በዘንድሮው አመትም ድንቅ አጀማመርን ያደረገ ሲገኝ ያደረጋቸውን 5 የላሊጋው ያለፉ ጨዋታዎችን በሙሉ በማሸነፍ የላሊጋውን መሪነት ይዞ ይገኛል። አትሌቲኮ ማድሪድ በ3ቱ አሸንፎ ባንዱ ተሸንፎ እንዲሁም ባንዱ አቻ ወጥቶ 10 ነጥብ በመያዝ 7ኛ ደረጃ ላይ ይገኛል። እንግዲህ ሁለቱ ክለቦች ከ2015-16 ጀምሮ ለ20 ጊዜያቶች በሁሉም ውድድሮች የተገናኙ ሲሆን በ8ቱ ሪያል ማድሪድ ማሸነፍ ችሏል። በ5ቱ ደግሞ አትሌቲኮ ማድሪድ ባለድል መሆን ችሏል። በ7ቱ ጊዜያቶች ደግሞ ሁለቱ ክለቦች ባቻ ውጤት ጨዋታቸውን አጠናቀዋል ማለት ነው። በለተ አርብ ጀመረው የጣሊያን ሴሪ ኤ ቀዳሚም ቀጥሎ ጨዋታዎችን አስተናግዷል ማለት ነው። እንግዲህ የሴሪው 7ኛ ሳምንት ጨዋታዎች ይቀጥሉ። ሮማ ከአትላንታ እንዲሁም በተጠባቂው መርሃ ግብር ደግሞ የሳምንቱ መርሃ ግብር ማለት ነው። በአሁኑ የሴሪያው መሪ ክለቦች ሚላንና ናፖሊ እርስ በርሳቸው የሚያደርጉት መርሃ ግብር ይጠበቃል ማለት ነው። የፈረንሳይ ሊግ 1 ጨዋታዎች ቀጥለው እየተደረጉ ሲገኝ በ8ኛ ሳምንት መርሃ ግብር ምሽት 3 ሰዓት ከ45 ላይ በፓርክ ኦሎምፒክ ሊዮን ባለሜዳው ሊዮን የሊጉን መሪን ፒኤስጂን የሚጋብዝበት ጨዋታ ይጠበቃል። የሁለቱ ክለቦች የቅርብ አመታት የእርስ በርስ ግንኙነትን ከተመለከትን ባደረጓቸው 5 የሁሉም ውድድሮች መርሃ ግብሮች ላይ ፒኤስጂ 3 ጊዜ ሲያሸንፍ ባንዱ ደግሞ ሊዮን ባለድል ነው። በተቀረው 1 ጨዋታ ደግሞ ሁለቱ ክለቦች ነጥብ ተጋርተው ወጥተዋል። በዘንድሮው የሊጉ ውድድር ፒኤስጂ ከ7 ጨዋታዎች ባንዱ ብቻ ነጥብ ሲጥል ሌሎችን በማሸነፍ በ19 ነጥብ በመሪነት ላይ ይገኛል። ኦሎምፒክ ማርሴይ በበኩሉ በተመሳሳይ በ7 ጨዋታዎች 13 ነጥብ በመሰብሰብ 5ኛ ደረጃ ላይ ተቀምጧል። በዘንድሮው አመት ገና በሊጉ ጅማሮ ድንቅ ጊዜያትን እያሳለፉ የሚገኙት የፓሪስ ሴንት ጀርሜኖቹ 3ቱ የፊት መስመር አጥቂዎች ሊዮኔል አንድሬስ ሜሲ፣ ኔይማር ጁኒየር እና ኬሊያን ምባፔ በዚህ ጨዋታ የሚያሳዩት ጥምረትም ከወዲሁ ይጠበቃል። በአንጻሩም በማርሴይ ቤት በኩል የቀድሞው የአርሴናል ተጫዋች አሌክሳንደር ላካዜቴ፣ ካሜሩናዊው አጥቂ ካርሎቶ ኮይካምቢ እንዲሁም ብራዚላዊው ማቲያስ ቲቴ ጋር የሚያሳዩት እንቅስቃሴ ለፒኤስጂ የተከላካይ መስመር ፈተና እንደሚሆን ተገምቷል። ተመልካቾቻችን የመጨረሻው መረጃችንን سنመለከት ሮጀር ፌደረር ራኬቱን መስቀሉን ይፋ ያደረገውም በዚሁ ሳምንት ነበር። ባለፉት 3 አመታት በጉዳትና በቀዶ ህክምና መጥፎ ጊዜን ያሳለፈውና ከምን ጊዜም የዓለማችን ምርጥ የቴኒስ ተጫዋቾች መካከል አንዱ የሆነው የ41 አመቱ ስዊዘርላንዳዊው ሮጀር ፌደረር ከቴኒስ ውድድር ራሱን ማግለሉን አስታውቋል። ሮጀር ፌደረር እንግዲህ የ20 ጊዜ የግራንድ ስላም ባለቤት መሆኑ ይታወቃል። የኢሳት ስፖርት ፕሮግራምን አዘጋጀው ለእናንተ በማቅረብ ሃይማኖት ደስታ ከቴክኒሻናችን ሻሎም ክብረት ጋር አብሬ ቆይታን አድርጌያለሁ። ስለተከታተላችሁም በድጋሚ ከልብ አመሰግናለሁ። በቀጣይ ሳምንት በኢሳት ስፖርት ፕሮግራም ከኔ ጋር ዳግም እስከምንገናኝ መልካም ጊዜ። ለጤንነት ለምርት ለወዳጅነት